ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ እንደዚህ የምታዩትን በጣም የሚያምር ቆንጆ ዳቦ አብረን እንጋግራለን ያው ይሄን ዳቦ የሰራሁት በቀይስር ነው ይሄን የቀይስር ዳቦ ከዚህ በፊት ሌላ የቀይስር ዳቦ በስቲም የተደረገ ሰርቻለሁ የዛኔ ነው አብሬ የሰራሁትና ይሄኛውን በኦቨን ያበሰልኩት ዳቦ ነው ይሄንን ነው እንድንሰራ የመጣሁት ዛሬ ቁጥር 2ቱን ይዤላችሁ የመጣሁት ማለት ነው ስለዚህ ያንን በስቲም የበሰለውን ያላያችሁ ካላችሁ ሊንኩን ከስራ አስቀምጥላችኋለሁ አሁን ግን ወደዚህኛው አሰራር እንገባለን አብራችሁን ቆዩ እዚህ ጋር እንደምታዩት እርሾ ቀድሜ ኮፍ አድርጌ ያስቀመጥኩት አለ አንድ ማንኪያ እርሾ አንድ ማንኪያ ስኳር እንዲሁም ደግሞ ዘይት አድርጌ ኮፍ እንዲልልኝ ለአንድ ለ10 ደቂቃ አስቀምጬው ነው የተመለስኩት እንደዚህ ኮፍ ብሎልኛል ማለት ነው እንዲሁም ደግሞ ትንሽዬ ጨው ጨምሬ ነው እርሾ ኮፍ እንዲልኝ ያደረኩት እዚህ ጋር እንደምታዩት 3/4 የሚሆን ዘይት እንዲሁም ደግሞ ማር ጨምሬያለሁ እናንተ ማሩን በስኳር መተካት ትችላላችሁ እንዲሁም ደግሞ መተው ትችላላችሁ ማለት ነው እዚህ ጋር ደግሞ ቫኒላ ጨምሬያለሁ እንዲሁም ደግሞ ቤኪንግ ፓውደር አንድ ማንኪያ እናደርጋለን እዚህ ጋር ያዘጋጀሁትን የነጭ ዱቄት የዳቦ ዱቄት ማለት ነው እዚህ ጋር እንደምታዩት የጨመርኩት ቤኪንግ ፓውደር ነው ማንኪያዋ ትንሽ ስለሆነች ነው እንደዚህ በዛ አድርጌ ጨመርኩት ስለዚህ እንደዚህ አድርጌ ዳቦአችንን እናቦካለን ማለት ነው አሁን ሊጡን ያቦካው ነው ያለው እንደዚህ በዛ ያለው ሊጡ እንደነገርኳችሁ ሁለት አይነት ዳቦ ስለጋገርኩኝ በኦቨን እና በስቲም ተደርጎ የሚበስል የእንፋሎት ዳቦ ጋግሬያለሁና ዛሬ ግን ይሄኛውን በኦቨን የሚጋገረው ነው ማሳያችሁ ሊጡን ግን አብሬ ስላቦካውት ለዛ ነው በዛ ያለው ስለዚህ መጀመሪያ ይሄኛውን ነጩን እናቦካለን ከዛ በኋላ ደግሞ የቀይስር ሊጣችንን እናቦካለን አብራችሁኝ እንድትቆዩ ጋብዛለሁ በቅድሚያ ግን ወደ ቻናል ስትመጡ አዲስ ሆናችሁ ካላችሁ ዛሬ ገና ወደ ቻናል ከመጣችሁ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ አሁን ነጩን እንደዚህ አብኩቼ እንዲቦካ ቁጭ አድርጌዋለሁ ማለት ነው እዚህ ጋር ደግሞ እንደምታዩት እንደ ቅድሙ እርሾ አዘጋጅቻለሁ ከዛ ትንሽ ስኳር ጨምሬያለሁ ቤኪንግ ፓውደር አረኩኝ ከዛ ያዘጋጀሁትን ዱቄት አረጋለሁ እዚህ ጋር ደግሞ የቀይስር ጁስ ነው የተጠቀምኩት ቀይስሩን ልጬ ፈጭቼ ማለት ነው ከዛ በኋላ እንደዚህ እንደምታዩት ያዘጋጀሁትን ዱቄት ጨምራለሁ ከዛ ቫኒላ ኤክስትራክት ጨምሬበታለሁ ስለዚህ በእንደሱ ነው ያቦካውት ያለውት ያው ቪዲዮውን በጣም ፈጠን ስላደረኩት ቶሎ ነው እየጨመርኩት ያለውትና ግን ከነጩ የሚለየው በከለር ብቻ ነው እንጂ ያደረኳቸው ግብአቶች አንድ አይነት ስለሆኑ እነሱን መጠቀም ትችላላችሁ ማለት ነው ምናልባት ከፈጠነባችሁ ማለት ነው ለዚህ አሁን እንደዚህ እንደምታዩት ያው በጣም እንዲወፍር አልፈልግም መካከለኛ አድርጌ አብኩቼ ጨርሻለሁ ከዛ እንደዚህ ሁለቱንም ኮፍ እንዲልልኝ አስቀምጣለሁ ኮፍ ካለልን በኋላ ደግሞ ተመልሰን ዳቦአችንን ወደ ኦቨን ለማስገባት ቅርጽ እየሰጠን እናዘጋጃለን አሁንም አብራችሁን ቆዩ አሁን እዚህ ጋር እንደምታዩት ከ35 ደቂቃ በኋላ እንደዚህ ኮፍ ብሎ ሊጡ ተመልሻለሁ ማለት ነው ከዛ እንደዚህ ነጩም የቀይስሩም ሁለቱም ኮፍ ብሎልኛል ከዚህ በኋላ የምንፈልገውን አይነት ቅርጽ እየሰጠን ወደ መጋገሪያችን እናደርጋለን ማለት ነው እኔ ሊጡን ያው ለሁለት ነው የምከፍለው ከዛ እንደዚህ ግማሹን ለዚህ የምጠቀምበትን ያህል ቀንሼ አስቀምጣለሁ ማለት ነው አብራችሁን ቆዩ ከዛ እንደዚህ የቀነስኩትን ሊጥ ትንሽ እንትንላውና እንቆራርጠዋለን ቆራርጬ እኔ እንደ ጠቅለል እያደረኩኝ ሁለቱንም አይነት ከለር እንዲይዝልኝ ለማድረግ ጠቅልዬ እንዴት ነው እንደመጠቅለልም በሉት እንደመጎንጎንም ብቻ እንደዛ ያደረገን ነው እንትን የምንለውና እንደዚህ በትናንሹ ሊጣችንን ቆረጥ አድርገን እናስቀምጣለን ያው ለእንትን ለማለት ለቅርጽ ለመስራት እንዲመቸን ማለት ነው ስለዚህ አሁን እዚህ ጋር ቪዲዮ ተቆርጦብኛል አልገባላችሁም እንደዚህ ግን እንደዚህ በመታዩት መልኩ ነው እዚህ ጋር መጋገሪያ አዘጋጅቻለሁ አንድም ደግሞ አዘጋጅቼ መጋገሪያ ላይ አድርጌያለሁ መጋገሪያችንን ቅድሚያ
እንዳይዝብን ዘይት መቀባት ወይም ደግሞ ስፕሬይ ካለ ማድረግ አለብን ማለት ነው። እኔ እንደሱ አድርጌያለሁ። ከዛ እንደዚህ በመታዩት መልኩ ሁለቱንም አይነት ቅርጽ እንዲይዝልኝ ለማድረግ እንደ መጎንጎን አይነት ነገር አድርጌ ከለሩ የቀይስሩ ከለር በነጩ መሃል እንዲገባልን ማለት ነው። እናንተ በምትፈልጉት አይነት መልኩ እኔ የምፈልገውን አይነት እንደዚህ ቅርጽ ለማስያዝ ሞክሬያለሁ። ያው በስሎ ሲወጣ በጣም የሚያምር ቆንጆ ከለር እንዲኖረው እንደዚህ ዝብርቅርቅ ያለ እንዲሆን እኔ ለመጎንጎን ሞክሬያለሁ ማለት ነው። ከዛ እንደዚህ በምታዩት መልኩ እያደረኩኝ ጎንጉኜ ጨርሼ እመለሳለሁ። አብራችሁኝ እንድትቆዩ አሁንም ጋብዛለሁ። አብራችሁኝ ያላችሁ ተመልካቾቼን ላይክ፣ ሼር፣ ኮሜንት እያደረጋችሁ የምታበረታቱኝን በሙሉ ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥልላለሁ። እዚህ ጋር እንደምታዩት እንደዚህ እንደምታዩት አሁን ገና ራሱ ሳይበስል ከለሩ በጣም ያምራል፣ ቆንጆ ነው። ስለዚህ እንደዚህ በምታዩት መልኩ እያደረኩኝ ቅርጽ ሰጥቼ ወደ መጋገሪያ አድርጌ ጨርሼ እመለሳለሁ። አብራችሁኝ ቆዩ። አሁን እንደዚህ እንደምታዩት በጣም በሚያምር ሁኔታ ወደ መጋገሪያ አድርጌ ጨርሻለሁ። ከዚህ በኋላ የማደርገው ከላይ ዘይት ቀባውና እንደዚህ በምታዩት መልኩ ላስቲክ አልብሼ ለተወሰነ ደቂቃ አስቀምጬው ከፍ እንዲልልን ወይም ደግሞ መልሶ ኩፍ እንዲልልን እናስቀምጠዋለን ማለት ነው። ምክንያቱም ያው ቅርጽ ስንሰጠው ምናምን ኩፍ ያለውን እንትን ስላልነው ስለመለስ ነው። ያንን ለማስተካከል ድጋሚ ኩፍ እንዲልልን ለተወሰነ ደቂቃ ማስቀመጥ ስላለብን እንደዛ ላስቀምጨዋለሁ። አሁን እንደዚህ እንደምታዩት ከ15 ደቂቃ በኋላ እንደዚህ ቆንጆ ሆኖ ድጋሚ ከፍ ብሎልኛል ማለት ነው። ኦቨኔን 350 ዲግሪ ላይ አብርቼ ያለው ቆይቷል። ከ5 ደቂቃ በፊት አብርቼው ሞቅ ብሏል ማለት ነው። ስለዚህ እንደዚህ ኦቨን ገብቶ በአማረ ሁኔታ ቆንጆ ሆኖ በስሎ ከ40 ደቂቃ በኋላ እንደዚህ ቆንጆ ሆኖ ወጥቷል። ስለዚህ እንደምታዩት ከላይም ከስርም ቆንጆ ነው ማለት ነው። እንደዚህ ይብረድና ደግሞ ተመልሼ እንዴት አድርገን ቆርሰን ደግሞ ውስጡ ምን እንደሚመስል አሳያችኋለሁ። አሁንም አብራችሁኝ ቆዩ። አሁን ዳቦ ቀዝቀዝ ብሎልኛል። ስለዚህ ወደ ሳህን ገልብጫዋለሁ ማለት ነው። ከዚህ በኋላ እንግዲህ ልቁረሰውና ውስጡን እናያለን። አብራችሁኝ ቆዩ። በጣም ቆንጆ ዳቦ ነው የሆነው። ከለሩም እንደዚህ እንደምታዩት በጣም ያምራል። በጣም አሪፍ ዳቦ ነው የሆነው ማለት ነው። ስለዚህ እንደወደዳችሁ ተስፋ አደርጋለሁ። እንደዚህ በጣም የሚያምር ቆንጆ ፍትፍት ያለ ዳቦ ነው የሆነው። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ከወደዳችሁ ሰርታችሁ እንድትሞክሩ ጋብዛለሁ። በስቲም ወይም ደግሞ የእንፋሎት ህብስት የጋገርኩትን በቀይስር የጋገርኩትን ከዚህ በፊት ቁጥር 1 ያልኳችሁ ማለት ነው። እሱን ያላያችሁ ካላችሁ ሊንኩን ከታች አስቀምጥላችኋለሁ፣ ገብታችሁ እንድታዩት ጋብዛለሁ። እሱን ቆንጆ የህብስት ዳቦ ነው የጋገርኩት ማለት ነው። ቆንጆ ህብስት ነው የሆነልኝ። እሱንም እንድታዩ ጋብዛለሁ። ለዛሬ ግን የነበረኝ ይሄ ነው። ከወደዳችሁት ላይክ ማድረግ አትርሱ። ላይክ ስታደርጉት አበረታቱኝ ያላችሁ ሌሎች ጋር እንዲደርስ ይሆናል ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑ።